ሰላም ጤና ይስጥልን የተከበራችሁ የፈታ ቤተሰቦች፣ እንዴት ሰነበታችሁ? ለተሰኞ የረፋድ መረጃ ይዘን ተገኝተናል። እንደተለመደው ከያዝናቸው ጉዳዮች መካከል በቅድሚያ እናስተዋውቅ። በሳምንቱ መጨረሻ በአማራ ክልል ሰልፎች ተካሂደዋል። የክልሉ መንግስት ያሰናዳቸው ሰልፎች ተቃውሞ ገጥሟቸዋል። ላሊበላ የመንግስት ሰልፍ የተቃወሙ በፖሊስ ተበትነዋል። እንዲሁም መርሳ ከተማ ሰልፍን ተከትሎ ተኩስ ተሰምቷል። ዝርዝር መረጃውን ይዘናል። በረፋዱ ጥንቅራችን ወደ እናንተ ለማድረስ ከያዝናቸው መረጃዎች መካከል 96 የፓርላማ ወንበር ያለ ተወካይ ባዶ መሆኑን እንመለከታለን። ትግራይ እየመራ ነው፣ አማራ ይከተላል። ኢትዮጵያ ከዓለም አቀፉ የሰብአዊ መብት ተከታታይ ተቋም ጥያቄ ተነስቶባታል። መንግስት በተጠርጣሪዎች ላይ የሚያደርሰውን እንግልትና ስቃይ ላይ ገለልተኛ አካል ምርመራ እንዲያደርግ ጠይቀዋል። ሙሉ መረጃውን ከጥንቅራችን ይሰሙታል። የኢዜማ ፓርቲ መሪና የጠቅላዩ ካቢኔ አባል ፕሮፌሰር ብርሃኑ ነጋ ድርብርብ ማንነት አለኝ ማለታቸው አነጋጋሪ ሆኗል። እያንዳንዱ ማንነቴ እንደ አስፈላጊነቱና እንደ ወቅቱ ሁኔታ ከፍና ዝቅ ሊል ይችላል ሲሉ ሰፋ ያለ የፖለቲካ ትንተና አማክለዋል። እኛም ወደ እናንተ የምናደርሰው ይሆናል። በአዲስ አበባ የጎዳና ተዳዳሪዎች በመንግስት የጸጥታ ኃይሎች እየታፈሱ ስለመሆኑ፣ የሙርሌ ጎሳ ታጣቂዎች ድንበር ዘለል ጥቃት ሊቆም አለመቻሉን፣ እንዲሁም ጠቅላይ ሚኒስትሩ ወደ ጎንደር ሲያመሩ ብቻ የሚንቀሳቀሱ የመንገድ ግንባታዎች በህዝብ ዘንድ ትዝብት ማትረፋቸውን የተመለከቱ መረጃዎችን ይዘናል። ዓለም በትኩረት እየተከታተለ ባለው የቱርክ ምርጫ ፕሬዚዳንት ረሲፕ ጠይብ ኤርዶጋን በትንሽ ቁጥር እየመሩ ነው። ለአሸናፊነት የሚያበቃ ቁጥር ባለመገኘቱ ሁለተኛ ዙር ድምፅ አሰጣጥ ሊደረግ እንደሚችል የምርጫውን ሂደት የተመለከተ መረጃም እናደርሳለን። እንደ ወትሮ ላይክ፣ ሼር፣ ኮሜንትና ሰብስክራይብ በማድረግ ለቻናላችን አጋርነቱን እየገለጹ እስከ ፍጻሜው አብረውን ይቆዩ እንላለን። አሁን በቀጥታ ወደ መጀመሪያው መረጃ አለፍን። በላሊበላ የተቃውሞ ሰልፍ በፖሊስ ተበተነ። መርሳ ከተማ ተኩስ ተሰማ። የአማራ ብልጽግና የጠራቸውን ሰልፎች የተቃወሙ ፊት ለፊት ተፋጠጡ። በትላንትናው ዕለት በአማራ ክልል በላሊበላና መርሳ ከተሞች የከተማ መስተዳደሮች ያሰናዷቸው የድጋፍ ሰልፎች ውዝግብ አስነስተዋል። በሳምንቱ መጨረሻ በላሊበላ ከተማ በመንግስት የድጋፍ ሰልፍ ተጠርቶ ነበር። የመንግስት ሰልፍን የተቃወሙ ወጣቶች ደግሞ በራሳቸው ተሰባስበው መውጣታቸውንና በጎን ያደረጉት ተቃውሞ የውጥረት ምክንያት ሆኖ እንደነበር፣ እንዲሁም ተቃውሞውን ተከትሎ የከተማው ፖሊስ ወጣቶቹ እንዲበተኑ እንዳደረገ መረጃዎች ያሳያሉ። ፖሊስና የመንግስት ኃይሎች ከሰልፉ መልስ ቤት ለቤት ጭምር አሰሳ እያደረጉ እንደነበር የዜና ምንጮች ገልጸዋል። በከተሞቹ የተደረጉ ተቃውሞዎችን የሚያሳዩ ምስሎችና ቪዲዮዎች በተለይ በማህበራዊ ሚዲያዎች እየተዘዋወሩ ታይተዋል። በመርሳ ከተማም ተመሳሳይ ነገር መፈጠሩ ተሰምቷል። ትላንት ንጋት ላይ በተለይ በከተማው ቀበሌ 01 ፖሊስ ጣቢያ የጥይት ተኩስ እንደነበር የመረጃ ምንጮች ተናግረዋል። ትላንትና መርሳ ከተማ መንግስት ያደራጀው ሰልፍ የተካሄደ ሲሆን ሰልፉ እንዳይካሄድ ዓላማ ያለው ተኩስ መሰማቱን የተነገረው ንጋት ላይ ከ20 እስከ 40 የሚሆኑ የታጠቁ ኃይሎች መጥተው ተኩሱ የተከፈተ ሲሆን አንድ ጥበቃ ከመቁሰል ውጭ የደረሰ ጉዳት አለመኖሩን የአካባቢው ምንጮች ተናግረዋል። ተኩስ የከፈቱ ታጣቂዎች ወዲያውኑ ከተማ ለቀው መውጣታቸውን ምስክሮች ለዜና ምንጩ ተናግረዋል። በተጨማሪ ራያ አላማጣ ሰላማዊ ሰልፎች የተካሄዱ ሲሆን የበጀት የማንነትና ሌሎች ጉዳዮችን አንስተው ሰልፈኞች መፍትሄ እንዲሰጣቸው መጠየቃቸውም ተዘግቧል። ወደ ቀጣይ መረጃ አለፍ። የአርሰናል ደጋፊ ነኝ፣ የጉራጌ ማንነትም አለኝ። ፕሮፌሰር ብርሃኑ ነጋ። ፕሮፌሰሩ አነጋጋሪ ናቸው። ረብጣ ዶላር የሚያገኙበትን የአሜሪካ ኮሎምቢያ ዩኒቨርሲቲ ትተው ኤርትራ በረሃ ገብተዋል። ከኤርትራ በረሃ ለውጡን ተከትሎ አዲስ አበባ ገብተው ኢዜማን አቋቁመው በዜግነት ፖለቲካ ላይ እየሰሩ መሆኑን እየተናገሩ ነው። አሁን ባለው ሁኔታ ከረር ያለ የዘውግ ወይም የብሔር ፖለቲካ ያራምዳል በሚባለው ብልጽግና ፓርቲ መንግስት ውስጥ ትምህርት ሚኒስትር ሆነው እየሰሩ ነው። ፓርቲያቸው ከተቋቋመ 4 ዓመት የሆነው ሲሆን አንድም የፓርላማ ወንበር አላገኘም። ብዙዎች የእሳቸውን ፓርቲ የገዢው ፓርቲ ተቃዋሚ ወይም ተፎካካሪ ከማለት ይልቅ ለማዳ ፓርቲ ወይም ፈረንጆቹ ታማኝ ተቃዋሚ የሚሉትን የሎያል ፓርቲ ድርሻ ይሰጡታል። ፕሮፌሰሩ ደግሞ የለም፣ እኔ የብሔር ፖለቲካን አጥብቄ እየታገልኩ ነው በማለት እየተናገሩ ነው። የኢዜማ ፓርቲ መሪና በአሁኑ ሰዓት በጠቅላይ ሚኒስትር አብይ አህመድ መንግስት ውስጥ የትምህርት ሚኒስትር ሆነው እያገለገሉ ያሉት ፕሮፌሰር ብርሃኑ ነጋ ድርብርብ ማንነት አለኝ፣ እያንዳንዱ ማንነቴ እንደ አስፈላጊነቱና እንደ ወቅቱ ሁኔታ ከፍና ዝቅ ሊል ይችላል ሲሉ ከሰሞኑ ተናግረዋል። ፕሮፌሰር ብርሃኑ ነጋ የዜጎች ልሳን ከተባለው ከፓርቲያቸው ልሳን ቅጽ 1 ቁጥር 2 እትም ላይ በነበራቸው ቃለ ምልልስ በርከት ያሉ ጉዳዮችን አንስተዋል። በማንነት ጉዳይ ላይ በሰጡት ትንታኔም እግረ መንገዳቸውንም የአርሰናል ደጋፊ መሆናቸውንም ተናግረዋል።
ፕሮፌሰሩ ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲያቸው ምስረታ አራተኛ ዓመት ጋር አያይዘው በሰጡት በዚሁ ሰፋ ያለ ቃለ ምልልሳቸውም ከማንነት ጋር የተያያዘውን የዘውጌ ወይም የብሔር ፖለቲካውን ተችተው የሚያዋጣንም በዜግነት ወይም ግለሰባዊ ማንነት ላይ የተመሰረተ ማንነት ፖለቲካ ነው ካሉ በኋላ ብሔር ብቻውን የአንድ ሰው የማንነት መገለጫ ተደርጎ ለምንድን ነው የሚወሰደው ሲሉም ጠይቀዋል። ፕሮፌሰሩ ራሳቸውንም እንደ ምሳሌ በመውሰድ አንድ ሰው ከብሔር በዘለለ ብዙ ማንነቶች ያሉት መሆኑንም በመግለጽ አብራርተዋል። ኢዜማ በተለይ ዘውጋዊ ወይም የብሔር ማንነትና የኢትዮጵያዊ ማንነትን እንዴት ነው የሚተነትነው ወይም የሚያስቀምጠው የሚል ጥያቄ የቀረበላቸው ፕሮፌሰሩ በምላሻቸውም እንዲህ አሉ። በመጀመሪያ አንድ አይነት ማንነት የሚባል ነገር አለ ወይ? እያንዳንዱ ሰው አንድ አይነት ማንነት አይደለም ያለው፣ የተለያየ ማንነት ነው። አሁን ብርሃኑ ማን ነህ ብባል የኔን ማንነት የሚያንጸባርቁ ብዙ ነገር ነው ልናገር የምችለው። ኢትዮጵያዊ ነኝ፣ ኢኮኖሚስት ነኝ፣ ይህም ማንነቴ ነው። አስተማሪ ነበርኩ፣ ለብዙ ጊዜ አስተማሪነት ማንነቴ ነበር። አርሰናልን ወደዋለሁ፣ የአርሰናል ደጋፊነት የማንነቴ አንዱ አካል ነው። አንድ ሰው ይሄ ብቻ ነው ማንነቱ ብሎ መበየን ስህተት ነው። በጣም ብዙ ማንነቶች አሉ። እንደ ሁኔታው አንዱ ይገናል፣ አንዱ ያንሳል። የአርሰናል ደጋፊ መሆኔ ኳስ ጨዋታ ስላለና ከሌሎች የአርሰናል ደጋፊዎች ጋር አብሬ በመሆኔ ቅዳሜ በለጠ ገኖ ሊወጣ ይችላል። የጉራጌ ማንነቴ ከባህሉ ጋር የተያያዘ ስለሆነ የመስቀል ዕለት የበለጠ ገኖ ሊወጣ ይችላል። ልክ እንደዛው አንዱ ማንነቴ የዜግነት ማንነቴ ነው፣ ኢትዮጵያዊ ማንነቴ። እኔ ኢትዮጵያዊ ዜጋ ነኝ። ኢትዮጵያዊ ዜግነቴ ደግሞ በጣም ጠቃሚው ፖለቲካ ላይ ነው። ፖለቲካው ላይ ዜግነቴ በጣም ጠቃሚው ማንነት ነው። ለምን ከተባለ ፖለቲካ ስለ መንግስት ነው። መንግስት ደግሞ ሁላችንንም በእኩልነት የሚያስተዳድር ተቋም ነው። ሁላችንንም በእኩልነት እንዲያስተዳድረን ደግሞ ሁላችንንም በእኩልነት እንዲያይን የሚያስችል መነጽር ዜግነት ነው። የዚህ ሀገር ዜጎች መሆናችን ብቻ ነው በእኩልነት መነጽር ውስጥ እንድንታይ የሚያደርገን ያሉት ፕሮፌሰር ብርሃኑ ነጋ አክለውም ሁላችንንም እኩል የሚያደርገን ማንነት ዜግነት ነው። ሁሉም ሰው የተለያየ ማንነት አለው። አንዱ ማንነት ከአንዱ ሊበልጥበት ይችላል። ነገር ግን እዚያው ሰውዬ ማንነት ውስጥ እንደ ቀን ሁኔታው የሚቀያየርና የሚግል የሚቀዘቅዝ የማንነት መገለጫ አለ። ፖለቲካ ላይ ደግሞ የዜግነት ፖለቲካ ይበልጥ ጠቃሚ ነው። ፖለቲካ ማለት ለእኔ ከዜግነት ጋር የተያያዘ ነው። ዜግነት ደግሞ ራሱን የቻለ ማንነት ነው። ትርጉም የማይሰጠው ነገር ማንነትን ከአንድ ነገር ጋር ብቻ ማያያዝ ነው። በፍጹም ትርጉም አይሰጥም። የእኔ ማንነት ጉራጌነት ብቻ ነው ብሎ መበየኑ ነው ስህተቱ ሲሉ ነው በዚሁ በብሔር ወይም በዘውጌ የፖለቲካ ማንነትና በዜግነት ላይ በተመሰረተው ፖለቲካ ዙሪያ ማብራሪያቸውን የሰጡት። ወደ ቀጣይ መረጃችን ተሻገር። 96 የፓርላማ ወንበር ያለ ተወካይ ባዶ ሆኗል። ትግራይ ይመራል፣ አማራ ይከተላል። የኢትዮጵያ ብሔራዊ ምርጫ ቦርድ በትግራይ ክልል ምርጫ ለማካሄድ እንቅስቃሴዎችን በጀመረበት በአሁኑ ሰዓት በኢትዮጵያ ሕዝብ ተወካዮች ምክር ቤት ካሉ 547 መቀመጫ ውስጥ 96 የሚሆነው ወንበር ምርጫ ያልተካሄደበት ባዶ ወንበር መሆኑ ታውቋል። ቦርዱ በ2016 በጀት ዓመት የትግራይ ክልልን ጨምሮ የስድስተኛው ዙር ቀሪ ምርጫዎችን በተለያዩ ጊዜያት ለማከናወን ዝርዝር እቅድና በጀት አዘጋጅቶ ለሕዝብ ተወካዮች ምክር ቤት ሰሞኑን ያቀረበ ሲሆን በስድስተኛው ዙር አገራዊ ምርጫ ያልተካሄደባቸው የሕዝብ ተወካዮች ምክር ቤት መቀመጫዎች 96 ናቸው ተብሏል። ከእነዚህ ውስጥ በትግራይ ከጦርነቱ ጋር በተያያዘ ክልሉ በፓርላማ ደረጃ የሚወከልበት 38ቱም ወንበር ባዶ ሲሆን በክልል ደረጃ በፓርላማ ውክልና ባዶ ወንበሮች ያሉት ሆኖ የታየው የአማራ ክልል ነው። በዚህም በአማራ ክልል ምርጫ ያልተካሄደባቸው 19 ወንበሮች ክፍት መሆናቸውን የታወቀው። ከዚህ ውጪም ኦሮሚያ 8፣ አማራ 19፣ አፋር 9፣ ቤንሻንጉል ጉሙዝ 19፣ ደቡብ 2 እንዲሁም ሶማሊያ 1 የፓርላማ የውክልና ወንበራቸው ባዶ መሆኑን የታወቀው። በአብዛኛው ምርጫ ያልተካሄደውም በጸጥታ ችግር ምክንያት እንደሆነ ምርጫ ቦርድ ከሰሞኑ ለፓርላማው ባቀረበው ሪፖርቱ ተጠቅሷል። ወደ ቀጣይ መረጃ ስናልፍ ኢትዮጵያ ከዓለም አቀፍ የሰብአዊ መብት ተከታታይ ተቋም ጥያቄ ተነሳባት። መንግስት በተጠርጣሪዎች ላይ የሚያደርሰውን እንግልት ላይ ምርመራ እንዲደረግ ተጠየቀ። ዓለም አቀፍ የሰብአዊ መብቶችን አያያዝና አፈጻጸም የሚከታተለውና በተባበሩት መንግስታት ድርጅት የዓለም አቀፍ ስምምነቶች አካላት በመባል የሚታወቀው የገለልተኛ ባለሙያዎች ኮሚቴ የኢትዮጵያ መንግስት በሕግ አስከባሪ አካላት የሚፈጸሙ ማሰቃየትና እንግልቶች በገለልተኛ አካላት እንዲጣሩና ተጠርጣሪዎች ተጠያቂ እንዲሆኑ እንዲያደርግ አሳሰበ። የሰብአዊ መብት ምክር ቤቱ የጸረ ማሰቃየት ኮሚቴ ይህን ያስታወቀው ኢትዮጵያን ጨምሮ በብራዚል፣ ኮሎምቢያ፣ ካዛክስታን፣ ሉክዘምበርግና ስሎቫኪያ ላይ የሰብአዊ መብቶች ይዞታ የተናጠል ግምገማ ማጠቃለያ ሪፖርት ግንቦት 4 ቀን 2015 ዓ.ም በጄኔቫ ስዊዘርላንድ ይፋ ባደረገበት መግለጫው ነው። ኮሚቴው በተለይም በኢትዮጵያ በፖሊስ መኮንኖች፣ በእስር ቤት ጠባቂዎችና ሌሎች ወታደራዊና የጸጥታ ኃይሎች በፖሊስ ጣቢያዎች፣ በማቆያ ማዕከላት፣ በፌዴራል ማረሚያ ቤቶች፣
በወታደራዊ ካምፖችና በግልጽ በማይታወቅ ወይም በሚስጥራዊ እስር ቤቶች ቅሬታ አቅራቢዎች የሚደርስባቸው ስቃይና እንግልት እጅጉን እንዳሳሰበው አስታውቋል። አሁንም ቢሆን በማረሚያ ቤቶች ውስጥ የሚስተዋሉ ማሰቃየት ወይም እንግልት ቅሬታዎችን ለማስተናገድ የሚያስችል ገለልተኛ፣ ምቹና ሚስጥራዊ ዘዴ አለመኖሩንና አሁናዊ የምርመራ አካላት ሁኔታ ተፈላጊው ገለልተኝነት እንደሚጎለው ግንዛቤ መውሰዱን ጠቅሷል። ኮሚቴው አክሎም የኢትዮጵያ መንግስት በሕግ አስከባሪ አካላት የሚደርሱ ማሰቃየቶችና ተገቢ ያልሆነ አያያዝና እንግልቶችን በተመለከተ የቀረቡ ቅሬታዎች በገለልተኛ አካል እንዲጣሩና ተጠርጣሪ ድርጊት ፈጻሚዎችንና ድርጊቱን እንዲፈጸም ያዘዙና በቸልታ የተመለከቱ የሥራ ኃላፊዎች ለሕግ ቀርበው እንዲጠየቁና እንዲቀጡ ጠይቋል። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ ከተማ የተደረሰው የሰላም ስምምነትን በበጎነት ያየውና ያደነቀው ኮሚቴው በትግራይ፣ አማራና አፋር ክልሎች በሰላማዊ ዜጎች ላይ በተለይም በትግራይ ተወላጆች ላይ የሰብአዊ መብት ተሟጋቾች፣ ጋዜጠኞችና ተቃዋሚዎች ላይ ተፈጸመ ያለውን መጠነ ሰፊ የሰብአዊ መብት፣ የሰብአዊና የስደተኛ ህግጋት ጥሰት በተመለከተ የተሰማውን ጥልቅ ስጋት ገልጿል። ኮሚቴው ተጠቃሎ በቀረበው ሪፖርት ውስጥ በተመለከተው ሆን ተብሎ በሰላማዊ ሰዎች ላይ ጥቃት መሰንዘር፣ ማሰቃየትና እንግልት፣ የዘፈቀደና የረዥም ጊዜ እስራት ሪፖርቶች፣ ህገወጥ የሰዎች ዝውውር፣ የሰብአዊ እርዳታ እንዳይደርስ ማስተጓጎልን ጨምሮ በሌሎች ተያያዥ ክስተቶች መሸበሩን አስታውሶ ኢትዮጵያ በተለይም በትግራይና አዋሳኝ አካባቢዎች ግጭት ላይ ሁሉንም የተፈጸሙ ጥሰቶችን በተለይም በጦር ወንጀል የሚያስጠይቁትንና በሰዎች ላይ የተፈጸሙ ወንጀሎችን እንድትመረምር ጠይቋል። ወደ ቀጣይ መረጃችን ስንወስዳችሁ የጎዳና ተዳዳሪዎች በጸጥታ ኃይሎች ታፈሱ። በአዲስ አበባ ኑሯቸውን በጎዳና ላይ ያደረጉ ህጻናትና የጎዳና ተዳዳሪዎች በመንግስት የጸጥታ ኃይሎች እየታፈሱ ነው ተባለ። ህጻናትና የጎዳና ተዳዳሪዎቹ በመንግስት የጸጥታ ኃይሎች ከመታፈሳቸው በተጨማሪ ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው መሆኑንም የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሰነድ አመላክቷል። በመዲናዋ የተለያዩ ክብረ በዓሎች በሚደረግበት ወቅት በመንግስት ጸጥታ ኃይሎች በጎዳና ተዳዳሪዎች ላይ በዘፈቀደና ሰብአዊ ክብራቸውን ባላከበረ መልኩ አፈሳ መደረጉን ነው ኮሚሽኑ ባደረገው ክትትል አረጋግጫለሁ ያለው። የኮሚሽኑ የክትትል ዓላማ የድርጊቱን አፈጻጸም ለማጣራትና በህፃናቱ ላይ የተፈጸሙ የሰብአዊ መብት ጥሰቶችን እና አያያዝን ለመለየት በጎዳና ላይ ውሎ አዳራቸውን ያደረጉ ህፃናት የሚነሱበትን አሰራርና ሂደት ከሰብአዊ መብቶች መመዘኛዎችና መርሆች አንጻር ለመፈተሽ ነበር። በዚህ መሰረት ኮሚሽኑ ባደረገው ክትትል ቁጥራቸው ከ6000 እስከ 7000 የሚደርሱ ህፃናት በፖሊስና የጸጥታ ኃይሎች ከጎዳና ላይ ታፍሰው በአቃቂ ቃሊቲ ክፍለ ከተማ ውስጥ በሚገኘው የተሃድሶ ማዕከል ውስጥ ለተለያየ ጊዜ መጠን ተይዘው መቆየታቸውን አረጋግጧል። ከነሐሴ 2014 ዓ.ም ጀምሮ እስከ ጥር 2015 ዓ.ም ድረስ ብቻ በአዲስ አበባ ህፃናትን ጨምሮ ቢያንስ 14000 ሰዎች ከጎዳና ላይ በኃይል በፖሊስ ታፍሰዋል። የአቃቂ ቃሊቲ የተሃድሶ ማዕከልም በአንድ ጊዜ ለማስተናገድ ከሚችለው አቅም በላይ ህፃናቱን ጨምሮ እጅግ በርካታ ሰዎች በጅምላ ወደ ማዕከሉ እንዲገቡ ተደርገዋል። በተደረገው ክትትልም ህፃናቱ በማዕከል ውስጥ በነበሩበት ጊዜ አስፈላጊውን የምግብ፣ አልባሳት የመሳሰሉት አቅርቦቶች እየቀረበላቸው አልነበረም። የመንግስት የጸጥታ አካላት አፈሳ በሚያደርጉበት ወቅት በህፃናቱ ላይ የኃይል እርምጃ በተቀላቀለበትና በዘፈቀደ አፈሳ መካሄዱን ከኮሚሽኑ የወጣ ሰነድ መስክሯል። በተለይም የመስቀል ኢሬቻን ጨምሮ የአፍሪካ ህብረት ስብሰባ በተካሄደባቸው ወቅቶች ላይ ህፃናቱን አንዳንዴ የደህንነት ስጋት ናቸው በሚልና በሌላ ጊዜ ደግሞ የከተማዋን ገጽታ ያበላሻሉ ተብሎ መታፈሳቸውን፣ የህፃናቱ ሰብአዊ ክብር መጣሱን የሰብአዊ መብት ኮሚሽን አረጋግጫለሁ ብሏል። ኮሚሽኑ በማዕከሉ በተገኘበት ወቅት ወደ መጡበት ክልል የሚመለሱ ናቸው በሚል ተለይተው በጠባብ ክፍሎች ውስጥ ተጨናንቀው ከተቀመጡ 240 ህፃናት በተጨማሪ ለአካለ መጠን ከደረሱ ሰዎች ጋር በአንድ ላይ ተቀላቅለው እንደተያዙም አረጋግጧል። በማዕከል ውስጥ ሴቶች ለብቻቸው የመኝታ ክፍል ያላቸው ቢሆንም ክፍሎቹ ቁልፍ የሌላቸውና በቀላሉ የሚከፈት በር ያላቸው በመሆኑ በተለይ ከጥቃት ተጋላጭነት አኳያ በሴት ህፃናት ላይ ከፍ ያለ ስጋት የሚያሳድር ነው። በኢትዮጵያ ውስጥ በጎዳና ላይ ያሉ ህፃናትን መጠንና አይነት በተመለከተ የተደራጀ የተሰባጠረና ወቅታዊ አሃዛዊ መረጃ ማግኘት ባይቻልም አንዳንድ ጽሑፎች እንደሚያሳዩት ወደ 150,000 የሚሆኑ ህፃናት በጎዳና እንደሚገኙና ወደ 60,000 የሚሆኑት ደግሞ በአዲስ አበባ የሚገኙ እንደሆነ ይገመታል። ወደ ቀጣይ ርዕሰ ጉዳያችን አለፍን። የሙርሌ ጎሳ ታጣቂዎች የሚያደርሱት ጥቃት ቀጥሏል። ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች የኢትዮጵያን ድንበር ጥሰው ወደ ክልሉ በመግባት የሚያደርሱት ጥቃት እንዳልቆመ የጋምቤላ ክልላዊ መንግስት ሰላምና ጸጥታ ቢሮ ለሪፖርተር ገለጸ። የኢትዮጵያን ድንበር በመሻገር ጥቃት ያደርሳሉ የተባሉት ታጣቂዎቹ ሰሞኑን ወደ ጋምቤላ ክልል ተሻግረው ከብቶችን እንደዘረፉ የክልሉ መንግስት ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ኦቶ ኦኮት ተናግረዋል። ታጣቂዎቹ በተለይ በጋምቤላ ክልልና በደቡብ ሱዳን አዋሳኝ በቅርበት በሚገኙ ወረዳዎች
በሰዎች ላይ አካላዊ ጉዳት እንደሚያደርሱ፣ ሕፃናትን አፍነው እንደሚወስዱና ከብቶች እንደሚዘርፉ ክልሉ በተደጋጋሚ ሲገልጽ ነበር። ሰሞኑን ተፈጸመ በተባለው ጥቃት ምንም እንኳን እንደ በፊቱ ሕፃናት ታፍነው ባይወሰዱም ከብቶች ግን ተዘርፈው እንደነበር አረጋግጠዋል። ታጣቂዎቹ አደረሱት በተባለው ጥቃት ሕፃናቱን አፍነው መውሰዳቸው ወይም አለመውሰዳቸው ማብራሪያ እንዲሰጡ ጥያቄ የቀረበላቸው ምክትል ቢሮ ኃላፊው አሁን የተወሰደ አንድም ሕፃን የለም፣ በቅርብ ጊዜ ከብቶቹ ግንቦት 1 ቀን 2015 ዓ.ም ተወስደው ነበር የሚል ምላሽ ሰጥተዋል። የሙርሌ ጎሳ ታጣቂዎች ወደ ክልሉ ዘልቀው በመግባት ግንቦት 1 ቀን 2015 ዓ.ም 131 ከብቶችን እንደዘረፉ፣ ከተዘረፉት መካከል ስድስቱ በመንገድ ላይ እንደሞቱና 125 ከብቶች ደግሞ የክልሉ የጸጥታ ኃይሎች ባደረጉት ርብርብ ከታጣቂዎቹ ማስመለስ መቻላቸውን ገልጸዋል። ታጣቂዎቹ የኢትዮጵያን ድንበር ተሻግረው በመግባት ጥቃት እንደሚያደርሱና ጥቃቱ መቆም እንዳልቻለም ተጠቁሟል። ታጣቂዎቹ በየጊዜው ወደ ክልሉ ድንበር ጥሰው በመግባት አፍነው የወሰዷቸውን ሕፃናት ማስመለስ ተችሎ እንደሆነና እንዳልሆነ ምላሽ እንዲሰጡ ሪፖርተር የጠየቃቸው ምክትል ኃላፊው አቶ ኦቶ በታጣቂዎች ተወስዷል የተባሉ በርካታ ሕፃናትና ከብቶችን መመለስ አለመቻሉን ተናግረዋል። በመጨረሻ መረጃችን፣ ፕሬዚዳንት ረሲፕ ጠይብ ኤርዶጋን በቱርክ ምርጫ እየመሩ ነው። ሁለተኛ ዙር ድምፅ አሰጣጥ ሊደረግ ይችላል። በተጠባቂ የቱርክ ምርጫ ሁለቱም እጩዎች አሸናፊ የሚያደርጋቸውን የመራጮች ድምፅ እንዳገኙ እየገለጹ ቢሆንም አሸናፊውን ለመለየት ወደ ሁለተኛ ዙር ድምፅ መስጠት ሊያመሩ ይችላሉ። ለ20 ዓመት በስልጣን የቆዩት ረሲፕ ጠይብ ኤርዶዋን በፓርቲያቸው ዋና ጽህፈት ቤት ተገኝተው ተጨማሪ 5 ዓመታት ለመምራት የሚያስችላቸው ድምፅ እንዳገኙ እርግጠኛ መሆናቸውን ገልጸዋል። ተቀናቃኛቸው ከማል ኪሊዳሮግሉ ምርጫውን ሊያሸንፉ እንደሚችሉ የሚጠቁሙ ምልክቶችም ታይተው ነበር። ሆኖም ግን የመጀመሪያው ዙር ሲጠናቀቅ ያልተቆጠሩ ድምፆች በመገኘታቸው ከኤርዶዋን በታች ሆነዋል። የኤርዶዋን ጥምረት በምክር ቤት ከፍተኛውን መቀመጫ ሊያገኝም ይችላል። የቱርክ ተቃዋሚ ፓርቲዎች ለወራት ያህል ባደረጉት ንቅናቄ የኤርዶዋን የስልጣን ዘመን እንዲያከትም ሲጥሩ ቆይተዋል። እንደ አውሮፓውያን አቆጣጠር በ2016 የመፈንቅለ መንግስት ሙከራ ከተካሄደ በኋላ ኤርዶዋን ስልጣናቸውን እያራዘሙ እዚህ ደርሰዋል። ምርጫውን የምዕራቡ ዓለምን በቅርበት እየተከታተለው ነው። የኤርዶዋን ተቀናቃኝ ከማል ኪሊዳሮግሉ የቱርክን ዴሞክራሲ ለማደስ ቃል ገብተዋል። ቱርክ ከሰሜን አትላንቲክ የጦር ቃል ኪዳን ኔቶ አገራት ጋር ያላትን ግንኙነት እንደሚያስተካክሉም ገልጸዋል። እስልምናን መሠረት አድርጎ የተቋቋመው የኤርዶዋን አስተዳደር ምዕራባውያን ኤርዶዋንን ከስልጣን ለማንሳት እንዳሴሩ ይከሳል። ተቀናቃኙ ዛሬ ሰኞ ንጋት ላይ በፓርቲያቸው ዋና ጽህፈት ቤት ተገኝተዋል። ደጋፊዎቻቸው በቦታው ቢገኙም ተቀናቃኙ ግን ከዚህ ቀደም የታየባቸው በራስ መተማመን ዛሬ አልተስተዋለም። ህዝባችን ሁለተኛ ዙር ድምፅ ይስጥ ካልን ሁለተኛውንም ዙር በእርግጠኝነት እናሸንፋለን ብለዋል። ደጋፊዎቻቸው ሁሉም ጥሩ ይሆናል ሲሉ ከመፈክሮቻቸው አንዱን ሲያሰሙ ነበር። የቱርክ አስተዳደር የህዝቡን ፍቃድ ለመጣስ እየሞከረ ነው ሲሉ ከዚህ ቀደም ከሰዋል። በፓርቲው አዲስ ድምፅ እየሆኑ የመጡት የኢስታንቡልና አንካራ ከንቲባዎች እንዳሉት የኤርዶዋን አስተዳደር ከዚህ ቀደምም ተመሳሳይ መንገድ ይጠቀም ነበር። ተቃዋሚ ፖለቲከኞች ድምፅ መስጫ ኮረጆዎችን ሲጠብቁ በመቆየታቸው ከንቲባዎቹ አመስግነዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።